Alright, ሰላም እንዴት ናችሁ? አይኖ ለረጅም ጊዜ ከዩቲዩብ ጠፍቼ ነበረ። ኦቨር ላይ ኦልሞስት 2 ዓመት ይሆናል ከጠፋሁ። ኤኒዌይስ አንዳንድ ነገሮች ስለነበሩ ማስተካከላቸው የነበሩ ነገሮች እነሱ ላይ ፎከስ አድርጌ የነበርኩት በናው አም ደን ሶ እንትን ማድረግ ጀምራለሁ። ቪዲዮዎች ፖስት ማድረግ ጀምራለሁኝ። ሶ ዛሬ የመጀመሪያው ማድረግ የምፈልገው ስለ ቫለንታይንስ ዴይ ነው። ቫለንታይንስ ዴይ ማለት በጣም መጥፎ አክቹዋሊ ሁሉም በዓሎች የሚባሉት ከስሙ ጀምሮ በሙሉ መጥፎ ናቸው። ከዚህ በመጽሐፍ ቅዱስ መሰረት ያልተፈቀዱ በዓሎች ናቸው። በዓል የሚለው ቃል ራሱ የጣዖት ስም ነው። በዓል ማለት የጣዖት ስም ነው። ኤኒዌይስ ሌላ ጊዜ እናወራለን ስለሱ። ኤኒዌይስ ሶ አሁን ምን እናድርግ ስለ ቫለንታይንስ ዴይ ስለሱ ትንሽ ኢንሳይክሎፒዲያ ብሪታኒካ ከሚለው ከሱ ትንሽ እናነብና ከዛ በኋላ የሆነ ትንሽ ቪዲዮ አለች እሷን አሳያችኋለሁ። ያው እንግሊዝኛ ነው፣ ስለዚህ በተቻለኝ መጠን ለመተርጎም እሞክራለሁ። ኦኬ ሶ ሉፐርካሊያ ይሄ ከቫለንታይንስ ዴይ ከመባሉ በፊት ይሄ ነበር የሚባለው የነበረው። Okay, Lupercalia ይባል ነበረ። Okay, so it's an ancient Roman festival that was conducted annually on February 15 under the superintendence of a corporation of a priest called Luperci. those are like ቄሶቹ ነው ሉፐርሲ የሚሏቸው። እና ይሄ ነገር ፌብሩዋሪ 15 በግሪጎሪያን አቆጣጠር ማለት ነው፣ በነዛ በፈረንጆቹ አቆጣጠር። The origins of the festival are obscure ይላል፣ ግን obscure አይደለም። ምንም obscure የሆነ ወይ የተደበቀ ወይ ደግሞ የማይታወቅ ነገር ወይ ደግሞ የተሸፈነ ወይ ደግሞ የማይታወቅ ነገር የለም እዚህ። It's clear እነሱ መናገር ስላልፈለጉ ነው እንጂ it's clear. Although the likely derivation of its name from lupus or Latin wolf, like lupus በላቲን ቋንቋ እንትን ማለት ነው። ምንድነው wolf? ይሄ ምንድነው wolf ምንድነው wolf? ቆይ በአማርኛ wolf ልፈልግ። ስዕሉን ካየን እናውቀዋለን። wolf ይሄ wolf ይባላል። I don't know what this is በአማርኛ, but this whatever this is ይሄ እንስሳ እንደ ውሻ የሚመስለው ትንሹ አይደለም፣ ቀበሮ የሚባለው አይደለም፣ ከሱ በላይ ያለው whatever it is I don't know ስሙ አላውቀውም። but anyways እሱ ነው። okay ከሱ የመጣ ስም ነው የሚሏቸው ያሉት። Has variously suggested connection with the ancient deity who protected herds from wolves and with the legendary she-wolf who nursed Romulus and Remus. So የሚለው ምንድነው ከዴይቲ like ድሮ የምትመለክ የነበረች ከእንትን she-wolf የምትባለው ደግሞ ሴት wolf፣ ይሄ አሁን ያሳያችሁ እንስሳ እሷ ይሄ ሮሙለስ የሚባልና ሬሚስ የሚባለው፣ እነዚህ ሮሙለስ የሚባለው ሮምን እንትን ያለው የመሰረተ ሰውዬ ነው። ሬሚስ ደግሞ ወንድሙ ነው። እና እንደውም የሆነ ቆይ ስላለ ካገኘሁት እስቲ ካለ እዚህ ጋር ላሳያችሁ። ጡት እየጠቡ ምናምን ይታያል ከሺ wolf። እዚህ ጋር ስታዩት እዚህ ጋር ሁለቱ ልጆች እነዚህ ሮማን እንትን ያሉትና ሮማን የመሰረቱት ወንድማማቾች ናቸው። እና እሱ ያሳደገቻቸው የሚባለው ይሄን እቺ ነች። but this is ኢሽታር የምትባለው ነች። ከዛም በኋላ ግን they have like different manifestation አላቸው። ሁሉም እነዚህ ጋድ የሚባሉት የተለያየ ማኒፌስቴሽን አላቸው። እቺ pretty much ኢሽታር የሚሏት ነች። ኢሽታር የምትባለው ደግሞ እቺ ማርያም እያሉ በየቦታው ለጥፋት ያሉት እሷ ነች ኢሽታር የምትባለው። እና ይሄ ልጆቿ ናቸው። ልጆቿ ማለት ያው ታሙዝ የሚባለው ነው። ግን he has like ሁለት እንትን አለው ማኒፌስቴሽን አለው። ሁለት ቦታ፣ አንደኛው ጥሩ ቦታ ወይ ደግሞ ጥቁር ይባላል፣ አንደኛው ደግሞ ነጭ ይባላል። it's just ሁለቱም መጥፎ ናቸው just በራሳቸው አመለካከት። ግን አንደኛው ነጭ የሚባለው ወይ ደግሞ በቀን የምታዩት መንፈስ ነው፣ አንደኛው ደግሞ ማታ ጨለማ የሚታይ መንፈስ ምናምን እንደዛ ነገር ዳርክ ስፒሪት እና ዋይት ስፒሪት ይባላሉ። ኤኒዌይስ እሷ ነች ያሳደገችው። ባይ ዘ ወይ ይሄ ልጅ ነው በኋላ መጨረሻ እሷን ያገባት፣ እናቱን ያገባ ማለት ነው። እህቱ ነች ይላሉ፣ ከዛ ደግሞ እናቱ ነች ይላሉ፣ ከዛ ደግሞ ሚስቱ ነች። ብዙ just wicked የሆኑ ፍጥረቶች ናቸው።
So as a fertility rite, the festival is also associated with god Phanos. Phanos ማለት ይሄ እስቲ ቆይ ላሳያችሁ። ፋኖስ ማለት የት አለ መሰላችሁ? ካለ ውስጥ ይኸውና ፋኖስ ማለት ይሄ ነው። ኦኬ በደንብ ይታያል። ይኸውላችሁ ይሄ ፋኖስ ማለት ይሄ ነው። ኦኬ half man half goat ግማሽ ሰው ነው ግማሽ እንትን ነው። ግማሽ ምንድነው ስሙ እንትን ነው ፍየል ምንድነው ፍየል በጣም እንትን ነው ፍየል እንትን ነው ምንድነው ለሴክስ ምናምን ነገር ላይ በጣም እንትን ነው በጣም ምንድነው የሚባለው ሆርኒ በጣም ሁሉ ጊዜ እንትን ይፈልጋል ሴክስ ምናምን ያደርጋል በጣም እና ከዛ ጋር የተያያዘ ነገር ነው እና ፍየል I'm trying to show you but for some reason እንትን ይላል ያለ ይሆንና so ያቺት ለጭንቅላቱ ይሄ እንደዚህ ነው ፋኖስ ይሄ ነው እግሩን አያችሁት ግማሽ ፍየል ነው ግማሽ እንትን ነው እና ጫካ ውስጥ እየገባ ይሄ ልጆችን ምናምን እንትን ይደፍር ነበር ምናምን ነገር አንዳንድ ቦታ ፓን ይባላል ኦኬ and the history of who was Lupercus what is Valentine's Day what is Lupercalia okay so I'm just showing you እና እዚህ ጋር ራሱ አያችሁት ኦኬ ፓን ይባላል ይኸውላችሁ እዚህ ጋር ፓን ይላችኋል እዚህ ጋር አያችሁት እዚህ ጋር that's the same thing ኢየሱስ እያሉ እንትን የሚሉት look at this ኢየሱስ እያሉ የሚያመልኩት that's him this is him እየተለጠፈ የምታዩት that's a wicked person like wicked የሆነ entity ነው እናንተ ኢየሱስ ነው እያላችሁ የምታከብሩት ይሄ ጸረ ክርስቶስ የሚባለው ነው ራሱ ኢየሱስ የምትላችሁ የምታመልኩት ይሄ ስዕል የሚለጠፈው ቤተክርስቲያን ውስጥ በሙሉ ጸረ ክርስቶስ የሚባለው ሰውዬ ነው anyways እንቀጥላለን እሱን ለማሳየት ፋኖስ ማን ነው ላሳያችሁ ፈልጌ ነው ኦኬ each Lupercalia began with a sacrifice by the Luperci ወይም ደግሞ ቄሶቹ of goats and a dog so sacrifice ያደርጉ እየገደሉ ማለት ነው ፍየሎችና እንትን ውሾች እየገደሉ after which two of the Luperci were led to the altar እዛ ሁለት ቄሶች ወደ እንትን ይወሰዳሉ ወደ ትልቁ እንትን ቦታ ላይ ምንድነው የሚባለው መድረክ ነገር ላይ okay their foreheads were touched with a bloody knife ጭንቅላታቸው እኔ የተገደለበት ይሄ ፍየሉና ውሻ የተገደለበት ቢላ ደም በነካው ቢላ ጭንቅላታቸው ይነካል ይላል የፎርሄድ ጭንቅላት ምንድነው ፊታቸው ያለው ጭንቅላታቸው ፊት ለፊት ግንባር and the blood was wiped off with wool dipped in milk okay እና ይጠረጋል ይሄ በውል ማለት ይሄ I don't know wool ምን እንደሆነ አላውቅም በእንትኑ በአማርኛ አላውቅም wool ይሄ ልብስ ከእንትን የሚሰራ ከበግ እንትን የሚሰራ ከበግ ጸጉር የሚሰራ wool I don't know በጣም ውድ ነገር and the ritual required the two young men laugh እና ሁለት ልጆች መሳቅ አለባቸው ይላል the sacrificial feast followed after which the Luperci cut thongs from the skins of the sacrificial animals and ran into two bands around the Palatine Hill striking with the thongs at any woman who came near them a blow from the thong was supposed to render a woman fertile so ምንድነው የሚለው ያው ከዛ በኋላ እነዚህ ሁለቱ ሰዎች ከቆዳቸው እንትን ያደርጉና ከቆዳው ሳይሆን ከበጎችና ከፍየሉና ከውሻው ቆዳ ቆርጠው ጣንግ ነገር ይሰራሉ ጣንግ ማለት just የቀጭን እንትን ያለ ነገር ይሰራሉ ከዛም በኋላ ወደ ፓላቲን ሂል የሚባለው እንዳልኳችሁ ወደዛ ይሄዳሉ ትልቅ እንትን ቦታ ነው መስዋዕትና የሚደረግበት ቦታ ማለት ነው ከዛ እዛ ሄዶ ኤኒ ሴት በዛ በኩል ከመጣች በዛ በቆዳው ይመቷቸዋል የሚመታቸው ለምንድነው ላይክ ያው እንትን ሴቷ እንድትወልድ ፈርታይል ያደርጋታል ምናምን ነገር የሚባል ነገር አለ አሁን ወዴት አድርጎ ወደ እንትን እንደመጣ ላሳያችሁ ወደ ክርስትና እንዴት አድርጎ እንደመጣ in 494 CE the Christian church under Pope Gelasius I forbade participation in the festival okay tradition holds that he appropriated the form of the rite as a feast of the purification celebrated on February 2 okay February 2 ማለት እንግዲህ አሁን February 14 ነው 14 ነው የሚከበረው አይደለ በፊት February 2 ነው የሚከበረው the reason February 2 የሚከበረው because ታሙዝ የተወለደው ዲሴምበር 25 ነው ዲሴምበር 25 ማለት ክሪስማስ ብለው የሚያከብሩት ማለት ነው ወይም ደግሞ ገና ተብሎ የሚከበረው ማለት ነው ከዛ ቀጨምራችሁ እስከ ፌብሩዋሪ 2 ስትቆጥሩ 40 ቀን አለ በባህል መሰረት ይሄ መጽሐፍ ቅዱስ ላይ ሴት ልጅ ወንድ ከወለደች 40 ቀን ድረስ መደበቅ አለበት ከዛ በ40ኛው ቀን ፒዩሪፋይ ትደረጋለች ማለት ትጸዳለች ልጇም እሷም ይጸዳሉ
አይደለ? ከዛ ወደ ቤተክርስቲያን መሄድ ትችላለች ምናምን እንደዛ ነገር አለ። በለዚያ ግን መሄድ አትችልም። ፒሪፋይ ካልተደረገች ወይም ካልጸዳች እንትን መሄድ አትችልም። እንደዛ የሚባል ነገር አለ እና ይሄ ከዛ ጋር የተያያዘ ነው። ይሄ ምንም ገና የሚባለው ከክርስቶስ ጋር የሚያያይዙ ምንም ነገር የለም። እንዳልኳችሁ ቁጠሩት፣ እኔን አትመኑኝ። ጀስት የነገርኳችሁን ነገር አድርጉ፣ ላይክ ሪሰርች አድርጉትና ዩ ፋይንድ አውት ዋት ኢት ኢዝ። በእንዳልኳችሁ ከ25 ዲሴምበር እስከ ፌብሩዋሪ 2 ኤግዛክትሊ 40 ቀን ነው። ኦኬ 40 ቀን ነው። ይሄ እንትን ደግሞ የሚከበረው የነበረው ላይ ኦልሞስት 2 ሳምንት ነው የሚያከብሩት የነበሩት። ኦኬ የሚጀምረው በ2 ነው። ከዛ በኋላ እስከ 14 ምናምን ድረስ ያልቃል። ኦኬ 14 15 ድረስ ያልቃል። እንትኑ በዓሉ ይቀጥላል ማለት ነው። እና ምን አይነት መሰላችሁ በዓሉ ላይ እስቲ ስዕሉን ላይ ሊዮ እዚህ ጋር ካለ ኦኬ እዚህ ምን አለ መሰላችሁ ኦርጂ የሚባል ነገር አለ። ላይክ በቃ ሁሉም ሰው በጣም ሴክስ ኦርጂ ማለት በቃ ሁሉ ሴክስ እዚህ ጋር ሴቶቹን አያቸዋቸው እዚህ ጋር ምናምን ሴክስ ምናምን በቃ ሁሉ በየቦታው በቃ አንድ ላይ ተሰባስቦ ሰው ሴክስ ያደርጋል ምናምን ነገር እንደዛ ነገር ቼቷ እዚህ ጋር ያውላችሁ እዚህ ጋር ያችሁ ጎት ይዞ ሊገለው እንትኑን ኦኬ እዚህ ጋር ሴቷን ይዋት እዚህ ጋር ተመልከቱ። I mean it's just you know አንድ ላይ ተሰብስበው እንደዛ ያደርጋሉ። it's just wicked የሆነ እንትን ነው በዓል ነው። wicked የሆነ አመት በዓል ወይ ደግሞ ምናምን whatever ፌስቲቫል የሚባል ነገር ነው። ኦኬ እዚህ ጋር ተመልከቱ የሆነ you know ከወንዱ ጋር ይተኛል ከሴቱም ጋር ይተኛል። just there's no እንትን የለውም there's no በቃ ምንም እንትን የሚፈሩት ነገር የለም። ሁሉም በቃ ደስ ያለውን ያደርጋል። just በጣም ዲስከስቲንግ የሆነ እንትን ነው። ሁሉም ተሰብስበው አንድ ላይ ያም ከዛም ጋር ሴክስ ሲያደርግ ማለት ነው። ይሄው እዚህ ጋር ተመልከቱ። ይሄን ያልኳችሁ ፋኖስ ያልኳችሁ ይሄንን ነው። ከሴቷ ጋር እንትን ሲያይ እግሩን አያችሁት? እግሩ የፍየል እግር ነው። ተመልከቱት። ከሱ ጋር ትተኛለች። ባይ ዘ ወይ ይሄንን ሰውዬ ይሄንን በዓል ኢቭን እዚህ አፍሪካ ውስጥ እነዚህ ኩሻይት የሚባሉት ሰዎች የእንትን ጊዜ በተለይ ግብጽ ውስጥ የነበሩ ጊዜ ድሮ ነው፣ አሁን ያሉት አይደሉም። ግን በፊት የነበሩት ጥቁሮች ናቸው የነበሩት በፊት ግብጾች እና እነሱ ምን ያደርጉ ነበር? ይሄ በዓሉ ሲመጣ ከፍየል ጋር ሴክስ ያደርጉ ነበር። የእውነት ሴቶቹ ሄደው ከፍየሎች ጋር ሴክስ ያደርጉ ነበር ምናምን ነገር እና በጣም አጸያፊ የሆነ እንትን በዓል። ኤኒዌይስ እንቀጥላለን ማንበቡ እና እንዳልኳችሁ 40 ቀን ነው ያልኳችሁ። ቼክ አድርጉትና ከዛ በኋላ ታዩታላችሁ እና ሪሰርች አድርጉት። ኦኬ ከዛ but it's likely that the Christian feast was established in the previous century. It has also been alternately suggested that Pope Gelasius I replaced Lupercalia with Saint Valentine's Day, celebrated on February 14th, but the origin of that holiday was likely much later. So ከዛ በኋላ ምን አደረገ? ሴንት ቫለንታይንስ ዴይ ብሎ ቀየረው ነው የሚለው። ሴንት ቫለንታይንስ ዴይ ደግሞ ምንድነው? ያን ጊዜ እንትኖች እንዳይጋቡ ምናምን ነገር ጋብቻ ማድረግ አይፈቀድም ምናምን ብሎ ነበር። ይሄ ጳጳሱ የሮም የካቶሊኮች ጳጳስ ይሄ ቫለንታይን የሚባለው ሰው በድብቅ እንትን ያደርግ ነበር፣ ያጋባቸው ነበር ምናምን። መጨረሻ ላይ ተያዘና ተገደለ። ከዛ ለዛ ነው በፌብሩዋሪ 14 እሱን ከመመረት ለማድረግ ምናምን ተብሎ ሴንት ቫለንታይንስ ዴይ ምናምን የሚባል ነገር አለበት። that's just ውሸት ነው። ምንም ከእንትን ጋር የሚያያይዘው የለም። ሰውን ለመሸወድ ነው። ኦኬ ቅዱስ ቫለንታይንስ ዴይ ምናምን ብሎ እንትን ያሉት እንጂ ከእንትን ጋር ምንም ያያይዘው የለም። ኤኒዌይስ አሁን እንትኑን እንመልከት፣ ቪዲዮውን እንመልከት። ያው እያቆምኩኝ ቪዲዮውን እናያለን። People realize. To find its true origins, we must go all the way back to ancient Babylon. It is here. Okay, so ወደ ባቢሎን ሄደ። እንደነገርኳችሁ ሁሉም ሃይማኖት I'm talking about like እስልምና, I'm talking about ክርስትና, I'm talking about ይሁዳ, አሁን በጣም ታዋቂ የሚባሉት ሃይማኖቶች በሙሉ የመጡት ከባቢሎን ነው። ከመጽሐፍ ቅዱስ ጋር የሚያገናኛቸው ነገር የለም። ከእግዚአብሔር ጋር ወይ ደግሞ የመጽሐፍ ቅዱስን ወይ የእስራኤልን አምላክ የሚያመልኩ አይደሉም። እነዚህ በሙሉ የሚያመልኩት ኦሳይረስ የሚባለውን ነው፣ ወይም ደግሞ ታሙዝ የሚባለውን ነው፣ ወይም ደግሞ ሆረስ የሚባለውን ነው። ኦኬ የተለያየ ስም አለው። ዙስ የሚባል አለ። ጀስት በየካልቸሩ ከየሀገሩ ይለያያል። አሁን የምታዩት ስዕል ማለት ነው። አሁን የምታዩት ኢየሱስ እያሉ የሚያከብሩት ስዕል ማለት ነው። እሱ ነው እንትን የሚያደርጉት ያሉት የሚያመልኩት እግዚአብሔር ብሎ የሚያመልኩት እሱን ነው። ኦፍ ኮርስ መጽሐፍ ቅዱስን እንትን ይላሉ፣ መጽሐፍ ቅዱስ ይጠቅሳሉ፣ መጽሐፍ ቅዱስ ያነባሉ ምናምን ነገር። ግን ምን መሰላችሁ? ሰይጣን ከኛ በላይ መጽሐፍ ቅዱስን ከሚያነቡ ሰዎች በላይ መጽሐፍ ቅዱስን ያውቃል።
በደንብ ያውቃል፣ በደንብ ያስተምራል፣ በደንብ ማስተማር ይችላል። ኦኬ እንደሚነግሯቸው አይደለም። መጽሐፍ ቅዱስ ሲያነብ ይወድቃል ምናምን እንደሚሏቸው ነው፣ እንደዛ አይደለም። ወይ ደግሞ ሲነበብበት ይወድቃል ማለት አይደለም። ኖ ኖ ኖ ኖ እንደዛ አይደለም። because he's been like ለረጅም ጊዜ ከኛ ጋር ስለነበረ ከኛ በፊት ስለነበረ ሰማይና ምድር ከተፈጠረ በኋላ ሰዎች ከመፈጠራቸው በፊት ነበረ እሱ። ስለዚህ የሰውን ባህሪ በደንብ ያውቃል። ወደ 5-6 ሺህ ዓመት አብረው ኖሯል ከኛ ጋር እና በደንብ ያውቀናል። አስተሳሰባችን እንዴት እንደሆነ በደንብ ያውቃል። ስለዚህ እንደዛ አድርጎ መሸወድ ይችላል። እና አብዛኛዎቹ እነዚህ ቄሶቹ እነዚህ ሙስሊም እንትኖቹ ምን ኢማም ነው የሚባሉት ኢማሞቹ እነዚህ ፓስተሮቹ ምናምን የምትሏቸው በሙሉ በቃ እንደዛ በጣም ለገንዘብ ነው የሚሮጡት እንጂ እግዚአብሔር አይደለም። ኦኬ ስለ ክርስቶስ ያወራሉ ግን ከሰው ገንዘብ ይወስዳሉ። የተሰበሰበውን ገንዘብ እንትን በወስደው ለራሳቸው ምን የመሰለ ቤት ይሰራሉ፣ ምን የመሰለ ልብስ ይገዛሉ፣ መኪና ይገዛሉ፣ የተመቻቸ ኑሮ ያደርጋሉ። ከድሃ ወስደው ማለት ነው። እንግዲህ ድሃ ሃይማኖተኛ እየመጣ ይሰጣል። በግድ ስጡ ይላሉ። ካልሰጠህ ደግሞ በረከት የለም ትባላለህ። ከዛ ትወስዳለህ። ኤኒዌይስ እና እነዚህ ዊክድ ስለሆነ ነው። ከእግዚአብሔር ጋር ምንም ያገናኛቸው ነገር የለም። አያፍሩም። እንደዛ ሲያደርጉ አያፍሩም። ኦኬ እግዚአብሔርን የሚፈራ ሰው እንደዛ አያደርግም። ኦኬ ያው እነሱ እንደ እንትኖች እንደሌላው እንደ ሁሉም ሰው ኃጢአተኛ ናቸው። እነሱ ጋር ሄደን ቄሶችን ለምን ይቅር በሉ እንደምንል አላውቅም። ብቻ ኤኒዌይስ እንቀጥላለን። Where the figure we know as Cupid emerges. The name Cupid comes from the Latin verb cupere, meaning to desire. Cupid was the son of Venus. Okay, so Cupid is the son of Venus. እንዳልኳችሁ ቅድም ታሙዝ ያልኳችሁ ታሙዝ ማለት ነው። just ሌላ ምን እንትን አይደለም። Cupid የሚሉት ታሙዝ ነው፣ በህፃንነቱ ማለት ነው። ከዛ ጋር ነው የሚያያይዙት እና እቺ እናቱ መሆኗ ነው። እቺ እዚህ ጋር ያለችው እናቱ መሆኗ ነው። Okay. Roman goddess of beauty and love. Originally known as Tammuz and Ishtar, this mother and son couple are the progenitors of all pagan religions. Okay, so እነሱ ናቸው ያመጡት ይሄ የሪሊጂኑን ያመጡት እነሱ ናቸው። ኔምሯድና ታሙዝ ኔምሯድና ኢሽታር የምትባለው። Okay. Earth today. In this ancient Babylonian writing, we can see the true identity of Tammuz revealed. Quote, the little Okay, so ከዚህ መጽሐፍ ላይ ምን ይላል መሰላችሁ? The little demons and the great demons cried aloud. Okay, ትንሾቹና ትልልቆቹ እንትኖች ጮሁ ወይ ደግሞ ጮክ ብሎ ተናገሩ ነው የሚለው። Demons and their companions cried aloud. Our heroic lord, heroic lord የሚሉት ታሙዝን ነው። Okay, አምላካችን ነው የሚሉት እነሱ ነው አምላካችን ብለው የሚሉት። He who was seized away, that means he was taken away. ያው እግዚአብሔር አምላክ ሲፈርድ ጊዜ ያ እንትን ተወስዷል። Okay, ወይ ደግሞ ወደ ጥልቁ ተወርውሯል ምናምን ነገር። he who was seized away forsake us not, ወይ ደግሞ like ችላ አላለንም ለብቻ አልተወንም ማለት ነው። ታሙዝ our lord who was seized away forsake us not. Okay, አትተወን ነው የተያዝከው ተይዘህ የተወሰድከው ምናምን ነገር እንትን አትበለን፣ ችላ አትበለን ወይ ደግሞ አትርሳን ምናምን እንደዛ ነገር ነው የሚሉት ያሉት እና ይሄ ድሮ የተጻፈ ነገር ነው። Anyways, አምላካችን ብሎ የሚሉት ያው ታሙዝን ነው። Okay. Demons and the great demons cried aloud. ታሙዝ ዲመን የዲመኖች ሁሉ የዲመን ማለት እነዚህ ሰይጣኖች የሰይጣን መናፍስቶች አሉ። እነዚህ መናፍስቶች ምን የሚባሉ አጋንንቶች የነሱ እንትን ነው የነሱ አምላክ እንትኖቹ ናቸው የሚጮሁት ያሉት ዲመኖቹ ናቸው የሚጮሁት ያሉት። ሌላ ቪዲዮ ሰርቼ እነግራቸዋለሁ። በጣም ብዙ ነገር አለና አሁን ተከታታይ ቪዲዮዎች እየሰራሁኝ በደንብ ብዙ ነገር እንትን እላለሁ አስተምራለሁ። Demons and their companions cried aloud. Our heroic Lord, he who was seized away, forsake us not. Tammuz, our Lord, was seized away, forsake us not. End quote. Yes, you heard that correctly. Tammuz is being referred to as the Lord of Demons. So he's saying like Tammuz is being referred to as the Lord of Demons. So የሰይጣኖች ወይ የአጋንንቶች ሁሉ አምላክ ማለት ነው። የአጋንንቶች ሁሉ የበላይ ማለት ነው። ታሙዝ ማለት ነው። by the way መጽሐፍ ቅዱስ ላይ ካያችሁ ሕዝቅኤል ላይ ምን ያለ መሰላችሁ? የታለ መሰላችሁ? እዚህ ጋር እግዚአብሔር አምላክ ሕዝቅኤልን በመንፈስ የሚደረገውን ነገር ሊያሳየው ወሰደው። በመንፈስ ነው የሚወስደውና ቤተ መቅደስ ውስጥ አስገብቶ ብዙ ነገር ያሳየው ነበርና አንደኛው ነገር የሚያሳየው የነበረው ምንድነው? እርሱም ደግሞ ተመልሰህ ከዚህ የበለጠውን የሚያደርጉን ታላቅ ርኩሰት ታያለህ አለኝ።
ወደ ሰሜንም ወደሚመለከተው ወደ እግዚአብሔር ቤት በር መግቢያ አመጣኝ። እነሆም ሴቶች ለታሙዝ ያለቀሱ በዚያ ተቀምጠው ነበር። ለምን ያለቀሱት? ቢከስ ስለተገደለ፣ ታሙዝ ተገደለ። ለዛ ነው አሁን እነዚህ ሰዎች አሁን ስታነቡት የነበረው ተወሰደ ምናምን ባችሁ ተወስዶ የነበረው ምናምን ተገድሎ ስለነበረ ኦኬ ስለተገደለ ለዛ ነው የሚያለቅሱት። ባይ ዘ ወይ እሱ እንትኑ ፋሲካ የሚባለው ለሱ ነው። ለክርስቶስ ጋር ምንም የሚያገናኘው ነገር የለም። ለሱ ሞር እናወራለን። In this 1914 book entitled Tammuz and Ishtar, the author S. Langdon gives us more detail about the true identity of Tammuz. Quote, okay, so okay. The litanies and the theological lists refer to Tammuz by the title, which occurs as frequently as any other, and which I have reserved for a separate treatment. For in this title, we have evidence that this deity was connected with serpent worship. So, ከእባብ ጋር እንትን የተያያዘ ነው የሚለው ከእባብ አምልኮ ጋር የተያያዘ ነው። It is true that this connection is to be regarded as prehistoric and one which was forgotten in the age when our sources begin. Not only is Tammuz called the great serpent dragon, but the same title is more than once applied to the mother goddess herself. So ለእናቱም ጭምር ሳይቀር ትልቁ ምንድን ነው የሚባለው ትልቁ ዘንዶ ምናምን ነገር ወይ ደግሞ ትልቁ ድራጎን ምናምን ይባላል። ለእነሱ ለተም ይሰጣቸዋል። The title in Sumerian is God. So good ይባል ነበረ። So አሁን God አሉት። ለዛ ነው መጽሐፍ እንትን ሳነብ እግዚአብሔርን God ብዬ አልጠራውም። because ይሄ የነሱ እንትን ነገር ነው የነሱ እንትን ነው ጋድ ሳይሆን ምለው እኔ ፓወር ብዬለዋለሁ ወይም ደግሞ ኃይል ለዋለሁ name which is ወይ ደግሞ the most high ወይ ጊዜ ምለው እኔ the most high ብዬ ነው የምጠራው አምላክን እግዚአብሔር አምላክን a name which is regarded by the theologians apparently as the most important of all the titles of Tammuz. okay በጣም እንትን የሆነ ትልቁ የሆነ እንትን ኢምፖርታንት የሆነው ታይትሉ ማለት ምንድነው ታይትል ከስም በፊት የሚሰጠው ለምሳሌ ጠቅላይ ሚኒስትር እንደሚባለው ታይትል ነው እሱ አይደለ እሱ እንደዛ ማለት ነው የሱም ታይትሉ ጋድ ማለት ነው the name should mean great serpent of heaven. okay so ያው ሔዋንን ያታለለው serpent ማለት ነው The litanies and the theological lists refer to Tammuz by a title which occurs as frequently as any other and which I have reserved for a separate treatment. For in this title we have evidence that this deity was connected with serpent worship. It is true that this connection is to be regarded as prehistoric and one which was forgotten in the age when our sources begin. For not only is Tammuz called the great serpent dragon, but the same title is more than once applied to the mother goddess herself. The title in Sumerian is God, a name which is regarded by the theologians apparently as the most important of all the titles of Tammuz. The name should mean the great serpent of heaven. End quote. The great serpent of heaven. Where have we heard that before? Revelation chapter 12 verse 9. okay ይሄ ዮሐንስ ራእይ ላይ ነው የት ነው ግሬት ሰርፐንት የሚለው ወይም ደግሞ ትልቁ ዘንዶ የሚለው ከየት ነው የመጣው የት ነው ሰምተነው የምናውቀው ምናምን ነው የሚለው ሰው የሚያነበው ሰውዬና ምንድነው እዚህ ጋር ዮሐንስ ራእይ 12:9 ላይ ምን ይላል and the great dragon was cast out. Like the great dragon is like ትልቁ እንትን እባብ ማለት ነው ትልቁ ዘንዶ ምናምን ነገር was ተጣለ ከሰማይ ነው የሚለው that old serpent called the devil. ያ እንትኑ እባብ የጥንቱ እባብ ሰይጣን የተባለው the devil and Satan, you know, like the devil አጋንንት ነገር and then ሰይጣን you know, which deceived the whole world, like ዓለምን በሙሉ ያሳሳተው. He was cast out into the earth, ወደ መሬት ተወረወረ, and his angels were cast out with him. By the way, ይሄ መሬት እንደ ሲኦል ነው የሚቆጠረው. ኦኬ መሬት ሲኦል ነው፣ ጥልቁ ነው የሚባለው። ጥልቁ የሚባለው ሲኦል ከታች ያለው እሳቱ ምናምን እሱ ጥልቁ ይባላል። as far as መሬት ግን ሲኦል ነው። ለዛ ነው ሰይጣን ወደ መሬት የተወረወረው፣ መሬት ላይ እንዲኖር እኛን እንዲያሰቃየን የተወረወረው። ለዛ ነው እኛን እንዲያታልለን፣ እኛን እንዲሸውደን። ሊሚቴሽን አለው እግዚአብሔር አምላክ፣ ሊሚት አድርጎበታል። እንደፈለገ መሆን አይችልም። እኛን አንስቶ ማሽከርከር አይችልም። እንደዚህ ምንም ማድረግ አይችልም። ግን ሐሳብ ያመጣልናል። እኛ ፈቃዳችን ሆኖ ከፈቀድንለትና እንደፈለገ እንዲያረካ ካደረግነው then የሚያረጋውን ያረጋል። እሱ ይጫወትብናል። ኃጢአት የሚያሰራን ያሰራናል። ከዛ በተረፈ ሰይጣን አሳስቶኝ ነው ምናምን እያለን ብዙ ጊዜ የምናደርገው ራሳችን ያደረግነውን ነገር ነው።
And the great dragon was cast out, that old serpent called the devil and Satan, which deceiveth the whole world. He was cast out into the earth, and his angels were cast out with him. Mythology describes Tammuz as having both a cruel and a happy personality. He would use his invisible arrows tipped with gold to strike unsuspecting men and women. Okay, so ታሙዝ እንደቀደም እንደነገርኳችሁ ነጭና ጥቁር እንትን አለው አልኳችሁ አይደል? ቨርዥን አለው። ነጩ ማለት ያው በእነሱ ማለት በእነዚህ በጣዖት አምላኪዎቹ ወይ ደግሞ በታሙዝ አምላኪዎቹ መሰረት ነው። ወይ ደግሞ አሁን አልወድም ይሄን ስም መጠቀም፣ ግን ኢሉሚናቲ የሚሏቸው አሉ አይደለ? እነዚህ ውስጥ ለውስጥ መጥፎ ነገር የሚያደርጉ እነዚህ በጣም ሀብታሞች ምናምን ነገር አላቸው። ሁለት አይነት ናቸው። ነጭ አምላክ የሚሏቸው ወይ ደግሞ ነጭ መንፈስ የሚሏቸው እና ጥቁር መንፈስ የሚሏቸው እና ሁልጊዜ ይጋጫሉ። ሁለቱም ሁልጊዜ ጦርነት አለ እና እንደውም የሚባሉት አንደኛው ምን ነው የሚባሉት ምን ጠፋብኝ፣ ሳስታውሰው ነግራችኋለሁ። አፌ ላይ ነው ጫፍ ላይ ነው ያለው፣ ግን ጠፋብኝ። ሳስታውሰው ነግራችኋለሁ። ኤኒዌይስ ምንድነው የሚለው ታሙዝ የሚባለው ሰውዬ የራሱ የሆነ በወርቅ የተሰራ ኢንቪዚብል እንትን አለው። ኢንቪዚብል ማለት የማይታይ ምንድነው ይሄ የሚተኮሰው በቀስት ነው የሚባለው፣ በእንትን የሚተኮሰው እሱ ነገር አለውና በሱ ያልጠረጠሩ ሰዎችን በሱ እንትን ያደርግና ያው ፍቅር እንዲይዛቸው ምናምን ያደርጋል ማለት ነው። እንደዛ ያደርጋል እና እናቱንም እንደዛ አድርጎ ነው እንትን ያላት ያጋባት ነው የሚለው። Causing them to fall in love. He did not do this for their benefit, but to drive them crazy with intense passion and to make their lives miserable and laugh at the results. So ለነሱ ብሎ አይደለም የሚያደርጋቸው ነው የሚለው። ያው ጀስት ለመሳቀን በኋላ በጣም እንትን ውስጥ ስሜት ውስጥ እንዲገቡ ያደርጋቸዋል። ከዛ በኋላ በቃ they lose their mind የሚያደርጉትን አያውቁም። በጣም መበሳጨት ይመጣል ምናምን ነገር አለ አይደለ? ከዛ እሱ ቁጭ ብሎ ይስቃል። ያው የሰይጣን ስራ ማለት ነው። Famously, Tammuz used the love arrow on his own mother, causing her to fall madly in love with him. Mother and son got married, and the story of Cupid was born. Quote, in Babylonian religion, the Babylonian religion, by the way, ይሄ ሰው ጥቁር ነው። ነጭ እያደረጉ የሚያመጧቸው በሙሉ እንዳለ ጥቁሮች ናቸው። የሆነ ጥቁር የነበሩ እኛን የሚመስሉ ሰዎች ናቸው። ይሄ በሙሉ የመጣው ካቶሊክን ክርስትናን ምናምን ያመጡት በሙሉ ሮምን እንትን ያደረጉት የመሰረቱት አውሮፓን ምናምን የመሰረቱት እንዳለ ጥቁሮች ናቸው በሙሉ። ነጮች ጫካ ውስጥ ነው የነበሩት። ይሄ ካውከስ የሚባለው ተራራ ያለበት ቦታ እዛ ውስጥ ነው የነበሩት። ከአህያ ጋር ሲተኙ ምናምን የነበሩ ሰዎች ናቸው። ከበግ ጋር ሲተኙ የነበሩ በቃ ምንም እንደ የጫካ ሰው የነበሩ ማለት እነሱ ናቸው። ለዛ ነው ከጫካ ከጡጦ ነው ዝንጀሮ ነበርን ከዛ ነው የመጣ ነው የሚሉት። ስለ ራሳቸው ሲያወሩ ነው፣ ስለኛ ሲያወሩ አይደለም። እኛንን ሲቪላይዝ ያደረግናቸው። አሁን ተገልጦ ያለው ሁኔታ አትመልከቱ። ቢካዝ አሁን እግዚአብሔር አምላክ ሁሉ ነገር ስለገለበጠው ነው እኛ እንድንወድቅ አድርጎ እነሱን ከፍ እንዲሉ አደረጋቸው። ለዛ ነው እንጂ ትረስት ሚ እንደዛ አልነበረ። እንዳልኳችሁ ሞር እናወራለን ወደፊት። ኦኬ but anyways ምን ይላል እዚህ ጋር ታሙዝ Cupid in Babylonian religion the earth goddess was regarded as the mother and wife of Tammuz. So the earth goddess ማለት ያው መሬትን አንቺ ያለ የምትባለው መሬት ሀገራችን እንደዚህ ሆነች ምናምን እንደዛ እንደ ሴት ነው የሚጠራው አይደል? ሀገር እና መሬት so like that's what they're saying like እናቱን ነው እንደዛ የሚሏት። by the way ማርያም የምትሏት እና በየቦታው የሚለጠፈው ስዕል ማርያም ተብላ ኪዳነ ምሕረት ምናምን ያላችሁ የምትለጠፋት እሷ ነች። ታሙዝ ማነው ኢሽታር የምትባለው እሷ ነች። አይ ነው ብዙዎቻችሁ ላትቀበሉ ትችላላችሁ። just give me a moment okay like በደንብ ሁሉን ነገር በደንብ ማስተማር ጀምራለሁ። እንዳልኳችሁ አሁን ጀምሬያለሁ ዩቲዩብ እና እንደዚሁ እቀጥላለሁ። አትሊስት ተቻልኩኝ በቀን አንዴ ካልሆነ አትሊስት በሚኒመም ሳምንት አንዴ ቪዲዮ እየሰራሁ ይለቃለሁ እና በደንብ ነው ይሄንን ነገር በደንብ አብራራላችኋለሁ ሁሉን ነገር okay. That the son should be also the lover of the goddess is explained on the assumption that in ancient society the imperial power descended through the female line. Okay ምንድነው የሚለው ይሄ አሁን በድሮ ጊዜ ነው የሚለው ይሄ የእንትኑ የንጉስ እንትኑ ስልጣኑ ማለት ነው። ንጉስ የሚለው የሚመጣው በሴቷ በኩል ነው። ኦኬ መጽሐፍ ቅዱስ ላይ ካያችሁ በወንድ ብቻ ነው የሚመጣው። እነዚህ ጋር ግን በሴቷ ነው የሚመጣው። ለዚህ ነው አሁን እነዚህ ይሁዳውያን የሚባሉት የእውነቱ ይሁዳዎች አይደሉም። የውሸቶቹ እዚህ ፈረንጆቹ እዚህ እስራኤል ያሉት እነሱ እንትናቸውን የሚያዩት ይሁዳነታቸውን የሚያጣሩት
በእናት በኩል ነው፣ በአባት ሳይሆን በእናት በኩል ነው። ኦኬ እንደዛ ግን መሆን አይችልም። እንደዛ መሆን አይችልም ቢካዝ እናት ጋር ዘር የለም፣ አባት ጋር ነው ዘር ያለው። ሶ እንትን የሚያደርገው አባት ነው እንጂ እናት አይደለችም። ኦኬ ኤኒዌይስ እንቀጥላለን። In that case, the heir to the throne is the daughter of a king. So ያው ሴት ልጇ ነች፣ የንጉሱ ሴት ልጅ ነች እንትን የምትለው ስልጣኑን የምትወስደው። ከዛ to retain a throne, the son of a king must marry his sister. So ያው ወንድምየው ወንዱ ልጅ እህቱን ማግባት አለበት። Okay, or failing a sister, his own mother, እህቱን ካላገኘ እናቱን ያገባል። አለበለዚያ ስልጣን ላይ መቀመጥ አይችልም። That's what they're saying. In the Sumerian myth, we have both circumstances represented. In the Egyptian version, Isis is the sister of her husband Osiris. Okay, እንዳልኳችሁ ቅድም ሆረስ ኦሳይረስ የሚባሉ አሉ። እነሱ ያው ታሙዝ ማለት ነው። ዞሮ ታሙዝ እሱ ራሱ ነው። ጀስት ስሙን እየቀየሩ እያመጡት ነው። እና እሱ ምንድነው እህቱን አገባ ነው የሚሉት። አንዳንድ ጊዜ ደግሞ እናቱን አገባ ነው የሚሉት። ኢትስ ላይክ ጀስት እንደ ታሪኩ ነው። ኦኬ ያው እንደታውቁት ምንድነው ያው ዞሮ እናቱን ነው ያገባው። ምንም የተለየ እንትን ነገር የለውም። In Sumer, the original myth represented the mother goddess as the mother of Tammuz. Okay, and then okay. Earth goddess was regarded as the mother and wife of Tammuz. That the son should be also the lover of the goddess is explained on the assumption that in ancient society, the imperial power descended through the female line. In that case, the heir to a throne is the daughter of a king. To retain a throne, the son of a king must marry his sister, or, failing a sister, his own mother. In the Sumerian myth, we have both circumstances represented. In the Egyptian version, Isis is the sister of her husband Osiris. In Sumer, the original myth represented the mother goddess as the mother of Tammuz. End quote. Now, further down in the story, as Tammuz grows and becomes a man, Tammuz actually marries his mother, and they have a very sexual relationship. And that ካደገ በኋላ ነው የሚለው አገባ ነው የሚለው። ያው እናቱን አገባ እና በጣም ሴክሹዋል የሆነ እንትን ነበራቸው፣ ግንኙነት ነበራቸው። በጣም they used to sleep ምናምን ነገር because እናትየው እንትን ነው የምትባለው ምንድነው ጋደስ ኦፍ ሴክስ ምናምን ነገር የምትባለው ሴቷ እንደዛ ነች። አፍሮዳይቲ የምትባላለች። አሁን እነዚህ ሴቶች የሚለብሱት ልብስ ምናምን ጸጉራቸው የሚያደርጉት ሜካፕ ምናምን የሚያደርጉት ነገር በሙሉ ከዛች ከአፍሮዳይቲ ከምትባለው የመጣ ነው። ያንን ሁሉ ያስተማረችው እሷ ነች። እንደውም መጽሐፍ ቅዱስ ላይ ጀዘቤል የምትባላለች። እሷ እንደዛ ያደረገችው እሷ ነች ያስተማረችው። እንደዛ አይነት መጥፎ ነገር ያመጣችው መጨረሻ ላይ እግዚአብሔር በመስኮት ወርውራት ብሎ ተወርውራ ውሻ የበላት እንትኗን ሬሳዋን ውሻ የበላው እንደዛ ያደረገች ነች። እና አሃብ የሚባለው የእስራኤል ንጉስ አታላ ብዙ አሳስተው ምናምን ነገር በጣም ኃጢአት እንዲሰራ ምናምን አደረገችውና ያ መጨረሻ ላይ እንደዛ ተወረወረች እና ጀዘቤል ይባላል። አሁን ምን ይባላል መሰላችሁ? እነዚህ እንደ ሴተኛ ዳሪነት የሚያደርጋቸው ሴቶች አሉ አይደል? ላይክ የሚቅለበለው እነሱም ይባላል የጀዘቤል ስፒሪት ወይም ደግሞ የጀዘቤል መንፈስ ይባላል። anyways baby Tammuz and his mother Semiramis is where you get the story of Cupid. So now that we know where Cupid comes from, let's take a look at Valentine's Day itself. The association between mid-February and romance goes back to a pagan festival known as Lupercalia, likely honoring either Lupa, the she-wolf of Rome who suckled Romulus and Remus, or Faunus, their god. Okay, so pretty much ስለ ቫለንታይን የተናገረውና ከሱ ጋር የተያያዘ ነው የሚለው። ፋኖስ አያችሁ ቀንድ አለው እዚህ ጋር የምታዩት ሁለት ቀንድ አለው። ፋኖስ ይባላል እንዳልኳችሁ። ይሄ አንዳንድ ጊዜ ፊቱ የጎጥ ፊት አለው ወይ ደግሞ የፍየል ፊት አለው። እዛ እግሩ የፍየል እግር ነው ምናምን ነገር። ከኋላው ተመልከቱ። ይሄ ቀይ ነገሩ ምናምን እናወራለን በኋላ እንደስበታለን። Fertility. The festivities God of fertility ይባላል። ያው fertility ማለት ምንድን ነው? ይሄ fertility ምንድን ነው? fertility like እንትን ማለት ላይ ካሁን ምሳሌ ሴቶች እንዲወልዱ ምናምን አለ አይደል? እንደዛ የሚያደርገው ነገር እንደዛ ነገር began with an animal sacrifice. Then the ritualistic slapping of young women with strips of the animal's skin and blood to bestow fertility for the coming year.
Alberta Mildred Franklin writes this in her 1921 book entitled The Lupercalia. Quote, Okay, Alberta Mildred የሚባል ሰው የጻፈው ነው። Okay, these occasions are celebrated by the worshippers with extravagant orgies. Okay, orgies ማለት ያው በአት ሰዎች ተሰብስበው ሴክስ ያደርጉ ማለት ነው። Of mourning and of joy in the days and the resurrection of the deity. ለሚስ ነገርኳችሁ ታሙዝ ሞተ ነው አልኳችሁ አይደለ? So pretty much ምንድነው 6 ወር ይጠፋ 6 ወር ይነሳ 6 ወር ይጠፋ 6 ወር ይነሳ 6 ወር ሲጠፋ ያን ጊዜ ነው የሚያለቅሱት። ከዛ 6 ወር ደግሞ ይመጣና ደግሞ እንትን ማለት ሲጀምር እነሱ ደስ ይላቸዋል ምናምን ነገር አለ አይደለ? እንደዛ ማለት ነው። ላልኳችሁ ሞር በስለዛ በደንብ እናወራለን። ኦኬ ስለ ታሙዝ ስለ ኢሽታር ወይ አይሲስ እና ደግሞ ላይክ ፍሮ ሆረስ ኦሳይረስ ምናምን በደንብ ዙስ ምናምን በደንብ እናወራለን በደንብ እንማማራለን ማለት ነው። ኦኬ so in the death and the resurrection okay ይሄንን ነው ሞትና መነሳት የሚሏቸው ክርስቶስ ጋር መያያዝ የሚፈልጉት ይሄንን ነው። of the deity the people find assurance of human immortality. that means ሞቶ መቅረት የለም like ሁሉ ጊዜ በቃ አለመሞት ነገር አለ አይደል? ለዘላለም መኖር ነገር እንደዛ ነገር ነው የሚመኙት። much of the homage offered by the agricultural people to its earth goddess consists of fertility charms to arouse the dormant powers of productivity or to secure rain for the crops. So pretty much homage ማለት ያው ኦፈር ማለት ነው። ምን የሚሰጧት ጊፍት አለ አይደል? የሚሰጧት በጣም በብዛት እነዚህ እርሻ የሚያርሱ ሰዎች ናቸው የነበሩት እና fertility charms ማለት እንደ ጨሌ ምናምን ነገር fertility charms ምናምን ነገር እና like ምንድነው ያን የሚሰጡት ለምንድን ነው? ያው በጣም ሞር እህል እንዲወጣ ወይ ደግሞ ዝናብ እንዲለቀቅ ምናምን ነገር ለማድረግ እንደዛ አድርጎ ይሰጣሉ ማለት ነው። ያው እዚህ ጊዜ ማለት ነው ያው ማአት ሆኖ ሴክስ ያደርጋሉ። ከዛ ደግሞ ያለቅሳሉ። ከዛ ደግሞ ይጨፍራሉ፣ ይደሰታሉ፣ ይበላሉ፣ ይጠጣሉ። እንደዛ እያደረጉ 2 ሳምንት ምናምን ይቀመጣሉ። But often the goddess withholds her blessings and sends barrenness, blight and pestilence. That means ግን most of the time like በጣም ብዙ ጊዜ ግን ያቺ የሴቷ አምላክ እንትን በረከቷን ታቆማለች ታስቀራለች ነው የሚለው። ከእንትን ይልቅ መካንነትና እንትን ምንድነው pestilence like በሽታ ምናምን ነገር እንደዛ ተለቃለች ወደ ልጆቿ ላይ ወደ ሰው ህዝቧ ላይ ማለት ነው። to avert these destructive forces and to set free all beneficent activities the devotees resort to strange orgiastic practices. so ያን እንዳይመጣባቸው ለማድረግ ሲሉ እንዳልኳቸው strange የሆነ orgiastic practices like orgy እንዳልኳቸው የተሰባሰቡ አንድ ላይ ሴክስ ማድረግ አንዱ ካንዱ just like ሚስት የለም ባል የለም ምን የለም just ሁሉም በቃ ከማንም ጋር ይጋደማል ሼር ያደርጋል ማለት ነው። often they seek to propitiate the dread goddess by the sacrifice of a human being. so ከዛ ጋር ነው ዋና እንትን ላደርግ የፈለኩት ይሄ ቀይ ነገሩ አለ አይደለ? ቀይ ነገሩ ቫለንታይን ጋር በጣም ያያይዙት ከሂውመን ሳክሪፋይስ ጋር ወይም ደግሞ ሰውን መስዋዕት ከማድረግ ጋር የተያያዘ ነገር ነው። ኦኬ ያ ልብ የሚባለው ልብ ነገር የምታዩት ቫለንታይን ላይ ፍቅር ብሎ የሚሉት እሱ የእውነት ፍቅር ሆኖ አይደለም። ኦኬ ላይክ እንትና ማነው ስሙ የዚህ ማነው በዓል የሚባለው ወይም ደግሞ ታሙዝ ማለት በዓል ማለት ነው። ያው the same ናቸው ሁሉም አንድ ናቸው። በዓል ማለት በእንትን በካልዲያን ወይም ደግሞ እነዛ ካልዲያን የሚባሉ የነበሩ ሰዎች ጊዜ በእነሱ እንትን በዓል ማለት ልብ ማለት ነው። ኦኬ ልብ ማለት ነው። ሶ ያ ልቡ ቀይ አድርጎ የሚያመጡት ለምንድን ነው? ከመስዋዕት ጋር የተያያዘ አድርገው ነው የሚያቀርቡት። ኦኬ እና ምንድነው የሚደረገው መሰላችሁ? እነዚህ ሰዎች ሂውመን ሰው ይሰውና ያንን ሰው ስጋ ይበላሉ፣ ልቡን አውጥተው ይበላሉ ምናምን ነገር ደሙን ይጠጣሉ ምናምን እንደዛ ያደርጋሉ። ቢካዝ ያቺን ሰይጣኗን አምላካቸውን ለማስደሰት ማለት ነው። እና በዚህ ጊዜ ብዙ ነው የሚደረገው። ብዙ የሰው ልጅ ይገደላሉ። ኢቭን አሁን ድረስ ነው አሜሪካ ምናምን ስትሄዱ ብዙ ሰዎች በዚህ ጊዜ ይጠፋሉ። ብዙ ሰዎች ይገደላሉ። የት እንደደረሱ አይታወቁም። ማዕት ህጻናት አሉ አሁን አሜሪካ ውስጥ ጠፍተው የት እንዳሉ አይታወቁም። እንግዲህ አሜሪካ ውስጥ ያለው ቴክኖሎጂ አስቡት። ያለው ስንትና ስንት ቴክኖሎጂ ያላት አሜሪካ ስንት ሀብታም ሀገር ሆና በጣም በአመት አትሊስት ወደ 100,000 የሚሆኑ ልጆች ይጠፋሉ። ኖባዲ ነው የት እንደገባ አይታወቅም። because እንደዚህ ያደረጓቸው እንደዚህ የሰው መስዋዕት ያደርጓቸዋል። አብዛኛዎቹ እንደዛ የሚያደርጉት ደግሞ ሀብታሞቹ ናቸው። እነዚህ ሆሊውድ ያሉት መንግስት ላይ ያሉት በጣም ሀብታም የሆኑት ምናምን እነሱ ናቸው እንደዛ የሚያደርጉት። anyways
ኤኒዌይስ ይሄኛው እንደዛ ነው የሚለው ያልኳችሁ ያው ቫለንታይንስ ዴይ የሚባለው at the end of the day መጨረሻ ላይ ምንድነው ያው ሰው መግደልና የሰውን ስጋ መብላት ምናምን ነገር የሰውን ደም መጠጣት ምናምን ከዛ ጋር በጣም የተያያዘ ነገር ነው እና ለዚህ ነው ቫለንታይንስ ዴይ ቀይ ነገር ቫለንታይንስ ቀን ላይ ቀይ ነገር የሚደረገው ለዚህ ነው እና ያንን እንድታስተውሉ ፈልጋለሁ ሰው በመታከብሩበት ጊዜ ያንን ነው ያስታወሳችሁ ያላችሁት ቀይ ሮዝ ነው የምትነሰንሱት ከዛ ከደሙ ጋር የተያያዘ ከመስዋዕቱ ጋር የተያያዘ ነገር ነው ልብ ያለው ነገር ነው የምትሰጧት ለሴቷ ከዛ ጋር የተያያዘ ነገር ነው ኤኒቲንግ የምናደርገው ነገር በሙሉ ከዛ ጋር የተያያዘ ነገር ነው ምንም ከፍቅር ጋር የሚያያይዘው ነገር የለም These occasions are celebrated by the worshippers with extravagant orgies of mourning and of joy. In the death and the resurrection of the deity, the people find assurance of human immortality. Much of the homage offered by this agricultural people to its earth goddess consists of fertility charms to arouse the dormant powers of productivity or to secure rain for the crops. But often, the goddess withholds her blessing and sends barrenness, blight, and pestilence upon her people. To avert these destructive forces and to set free all beneficent activities, the devotees resort to strange orgiastic practices. Often, they seek to propitiate the dread goddess by the sacrifice of a human being. End quote. Most people are completely unaware of this link between human sacrifice and Valentine's Day. Let's continue. Pausanias, an ancient Greek geographer and historian, tells us that, quote, so ይሄ ግሪክ ሰውዬ ነው ኦኬ ምን ይላል መሰላችሁ ሉፐርካሊያ የሚባለው በዓል ላይ ማለት ቫለንታይንስ ቀን ማለት ነው a child was sacrificed ህፃን ልጅ ተገደለ ይላል his blood sprinkled upon the altar ማለት ይሄ እንትን የሚደረግበት መስዋዕት የሚደረግበትና ላይክ እንትኑ የሚቀመጥበት ከፍ ያለው ታቦትና የሚቀመጥበት ቦታ እንደዛ ማለት ነው and his entrails tasted sacramentally by the priest so እንትኑ ማለት ይሄ entrails ማለት የውስጥ ልቡ ኩላሊቱ ምናምን ማለት አይደለ በእንትኑ ይቀመሳል ላይክ እንዴት ነው በቄሱ ይቀመሳል thereupon say the legends he who had tasted of the entrails was transformed into a werewolf for the period of 9 years so ያንን የቀመሰ ያው እንደዛ ታሪኩ ነው የሚሉት እንደዛ የቀመሰ ያንን የልጁን ውስጥ የቀመሰ ለ9 አመት እንትን ይሆናል እንደ ቅድም ያሳየኋቸው እንስሳ እንደዚህ ይሆናል ቀበሮ አይደለም አንደኛው ምን ነው የሚባል ተኩላ ነው እንደ ተኩላ ይሆናል ነው የሚለው ለ9 አመት እንደዛ ይሆናል ብሎ ነው የሚናገረው ይሄ ሰውዬ በጣም ድሮ የጻፈው ሰውዬ ነውና ያው እንግዲህ እንደዛ ነው የሚላችሁ እና ነገርኳችሁ ያ ቀይ ነገሩ ከመስዋዕት ጋር የተያያዘ በተለይ ቻይልድ ህፃናት በጣም ሳክሪፋይስ ማድረግ ይወዳሉ በጣም ህፃናት መግደልና ደማቸውን መጠጣት ስጋቸውን መብላት በጣም ይወዳሉ እና ቫለንታይንስ ዴይ ማለት ከዛ ጋር የተያያዘ ነው እንደነገርኳችሁ ታሙዝ ከተወለደ በኋላ በዲሴምበር 25 ወይ ደግሞ ገና በሚባለው ቀን ተወለደ ከዛ 40 ቀን ቆይታ ነው እናትየው ተነስታ ፒዩሪፋይድ የምትደረገው ለዛ ነው ፌብሩዋሪ 2 ጀምሮ እስከ 14 ድረስ እንትን እስከ 14 እስከ 15 ድረስ ይከበራል ይሄ ነገር ኦኬ ሲጨፈር በቃ ሲበላ ሲጠጣ ከዛም ሰው ከዛም ሲጋደም በቃ ሲጭምቅልቅ ሲል ከእንስሳ ጋር አሜን just it was disgusting በጣም አስጸያፊ የሆነ ነገር ነው የሚያደርጉት የነበረው ስቲል አሁንም ያደርጋሉ አሁን ድረስ ያደርጋሉ እነዚህ ሆሊውድ የምታዩቸው ሀብታሞች በሙሉ እንደዛ ያደርጋሉ እነዚህ እንዳለ የምታዩት በዓለም ደረጃ የምታዩት ሀብታሞች በሙሉ እንደዛ ኢቭን ኢትዮጵያ ውስጥ እንኳን ያሉት ሀብታሞች እንደዛ ናቸው እንደዛ ነው የሚያደርጉት so አይምሰላችሁ ከላይ ንጹህ መስሎ ሲቀርብ ስታዩት ጥሩ ሰው መስሎ ነው ውስጡ ዲመን ላይክ ውስጡ ሰይጣን ነው ያንን ገንዘብ ለማግኘት ሲል የማያደርገው ነገር የለም anyways እንቀጥል child was sacrificed, his blood sprinkled upon the altar, and his entrails tasted sacramentally by the priest. Thereupon, say the legends, he who had tasted the entrails was transformed into a werewolf for a period of 9 years. End quote. Werewolves, human sacrifice, incest, and orgies. These are all reasons why we should avoid celebrating Valentine's Day. But we're not done yet. As mentioned, the Romans celebrated Lupercalia to honor the hunter god Lupercus. To the Greeks, from whom the Romans had copied most of their mythology, Lupercus was known as Pan, the god of light. The Phoenicians worshipped the same deity as Baal, the sun god.
ኦኬ Baal እኔ ያልኳችሁ በዓል ማለት ይሄ ነው። ይሄ እዚህ ጋር ቁጭ ብሎ ያለው እና ህፃኑ ይሰጡት አያችሁት? ህፃኑ ይሰጡት ያሉት ኦኬ እነዚህ ባቢሎናውያን ናቸው እና ህፃን መስዋዕት እያደረጉ ነው። ኦኬ እግዚአብሔር እዚህ ጋር በጣም እዚህ ይሄንን ነገር ላይ ገልጾታል። በተለይ ሕዝቅኤል ላይ እና ኤርሚያስ ላይ ምናምን ልጆች ሰው ሳላላችሁ ለምንድን ነው ልጆችን የሰዋችሁ? ልጆቻችሁን በእሳት ውስጥ ያሳለፋችሁ ለምንድን ነው ለበዓል ልጆቻችሁን የምትሰጡት? ምናምን እያለ እና በጣም ይቆጣል እግዚአብሔር እና ይሄውና ይሄ እንደዛ ያደረገ ታዩታላችሁ። በዓል ይባላል እንዳልኳችሁ። በዓል በካልዲያን ቋንቋ እንትን ማለት ነው ልብ ማለት ነው። ኦኬ ልብ ማለት ነው እና ቀይ የሚሆነው ምንድነው? ያ ልብ ያ ጋድ ደም ሲሰጠው ቀይ ሆነ። ከዛ ጋር በጣም የተያያዘ ነው። ኦኬ ደም ቀይ ስለሆነ ደሙ መስዋዕት ሲደረግለት ያ ነገር ቀይ ይሆናል። ለዛ ነው ቫለንታይንስ ዴይ ሁሉም ነገር ከቀይ ጋር የተያያዘ። በእኛ ደደቦች ስለሆነ ወይ ደግሞ ስለማይገባን ድንጋይ ራሶች ስለሆንን በቃ ስቱፒድ ስለሆንን እንደ ስልጣን እያደረግን እናደርገዋለን። ሴቶችም ደግሞ ስልጣን ጊፍት ካልሰጣቸው ምናምን አላለለችስ በቃ ያብዳሉ። ከዚህ አሁን ያለንበት ጊዜ ራሳችን እኛ ክርስቲያኖች ነው። አሁን ያለንበት ጊዜ የባቢሎን ጊዜ ነው። ኮንፊውዥን ጊዜ ነው። ሰው ደስ ያለውን ነገር ያደርጋል፣ የፈለገውን ነገር ያደርጋል። መጽሐፍ ቅዱስ አያነብም፣ እግዚአብሔርን አይፈራም። የፈለገውን ነገር አድርጎ ይኖራል። ቀን በቀን እየተነሳ እንደፈለገ ይሆናል። ምንም ካንሲኮንስ የለውም። ምንም እንትን ነገር የለውም። ምንድነው ወደ ኋላ የሚመልሳቸው ወይ ደግሞ የሚያስፈራቸው ነገር ወይ ደግሞ የሚፈሩትና የሚሉት ነገር ምን እንባላለን የሚሉት ነገር የለም። ሁሉም ሰው ደስ ያለውን ያደርጋል። ያን ጊዜ ነን ያለ ነው። አሁን መጨረሻ ጊዜ ማለት ነው። was one of many names or titles for Nimrod, a mighty hunter. ይኸውላችሁ ስሙን ይኸውላችሁ ነምራድ ነው እንግዲህ ዋና ስሙ ነምራድ ነው። ላይክ ነምራድ ማለት ያው እንትን ማለት ነው ከነብር ጋር የተያያዘ ነው። ሃንተር ማለት እንትን የሚያድን እንትን አለ አይደል? የሚያድን ሰው ከዛ ጋር የተያያዘ ነው። ኦኬ ኤሪስ ይሉታል፣ ባከስ ይሉታል፣ ዳዮናይሰስ ይሉታል፣ ኤሮስ፣ ሄፓስተስ ይላል፣ ሄርሚስ። አሁን ሄርሚስ የሚባል እንትን አለ ላይክ የፋሽን ትልቅ በጣም የሀብታሞች ልብስ እንትን አለ ነገር አለ። ሄርሚስ ይባላል። ሄርሚስ ማለት ያው እንትን ማለት ነው ሃም ማለት ነው። ፕሉቶ የሚባል ወይ ሄሪስ የሚባል አለ፣ ፖሳይደን የሚባል አለ፣ ዙስ፣ ክሮኖስ፣ አቢር፣ ሻማስ፣ ማርስ፣ ኪፕድ፣ ቮልካን፣ ሜርኩሪ፣ ፕሉቶ፣ ኔፕቱን፣ ጁፒተር፣ ሳተርን፣ ሉፐርከስ። ባይ ዘ ዌይ እነዚህ ፕላኔቶች በሙሉ እዛ የሉም። ፕላኔቶች የሚባሉ ነገር የሉም። ጀስት እንትኖች ናቸው። እንትኖች ጋዶች ናቸው ማለት እንትኖች ናቸው። በቃ መናፍስቶች። ኦኬ እነዚህ ኮከብ ለምናምን የምናያቸው ምናምን ነገሮች እንደዛ ናቸው እነሱ። ሉፐርከስ፣ መርዱክ፣ ኒቦ፣ ክሮኖስ እነዚህ በሙሉ በተለያዩ ባህሎች በተለያዩ አገሮች ስማቸው የተለያየ ነው እንጂ ሴም ፐርሰን። ኦድን፣ ውዳን የሚባለው አሁን ዌንስዴይ የመጣው ለሱ ነው። ዌንስዴይ ወይ ደግሞ ሮብ ከሱ ጋር የመጣ ነው። ኦሳይረስ፣ ታሙዝ፣ ኤልባር፣ ጋድ ሰን፣ ኦኬ ሞሌክ፣ በዓል፣ ቤል፣ ቤሉስ፣ ሎርድ አትላስ፣ ሴንት ቫለንታይን፣ ዴጎን፣ ፊሽ ጋር ኢትስ ጀስት ይሄ ሁሉ ስሙ ለሱ ነው። የተለያየ ስሙ እየቀየረ በቃ ሰው ያቆም ሌላ ነገር ነው ብሎ ያስባል። ግን ሴም ኤንቲቲ ሁሉም ቦታ ሁሉም ሀገር ስትሄዱ ሴም ፐርሰን ግን የተለየ ስም አለው። Especially of wolves. Defying God, Nimrod was the originator of the Babylonian mystery religions, whose mythologies have been copied by the Egyptians, the Greeks. By the way, Nimrod ግብፃዊ ነው። ኦኬ ካፒድ በእንትና ይላል ግን ንምራድ ከእንትኑ በኋላ የመጣ ነው። የኩሽ ልጅ ነው። ማነው ኖህ ከጎርፉ በኋላ ሃም ተበሳጭቶ ልጆቹን ይዞ ሌላ ቦታ ሄደ። ከዛም በኋላ ያው ኩሽን ወለደ። ኩሽን ከወለደ በኋላ ኩሽ ደግሞ ንምራድ ነው ወለደ እና እሱ ነው ብዙ ነገር ያስተማራቸው። ትክክለኛ ተምሮ የነበሩት ነገር የእግዚአብሔርን መንገድ መከተል ትተው ኩሽ ሃምና ያፌዝ የሚባሉት የራሳቸውን ነገር ጀመሩ ማለት ነው። ያው አዳም መጀመሪያ ከድሮ ጀምሮ ያስተማረው ነገር ነበረ። በጣም ዊክድነስ ባይ ዘ ዌይ አዳም በጣም ባለጌ ሰው ነበረ። በጣም ባለጌ ቆሻሻ ሰው ነበርና እንደዛ ያደርግ ነበር። በጣም ብዙ ነገር አበላሽቶ እንትን ያለው ለዛ ነው። ያ አትብሉ የተባሉት ፍሬ ምናምን ማለት ከእውቀት ጋር የተያያዘ ነገር ነው እንጂ እውነት ፍሬ አይደለም። መጽሐፍ ቅዱስ ላይ ፍሬ ማለት ያው እውቀት ማለት ነው። ኦኬ ከትምህርት ጋር ይያያዛል። ከጣዖት እንትን ምንድነው መተት ምናምን አደራረግ ምናምን አላለ ይሄ እንደዚህ ጠንቋይነት እንቁልና ምናምን ነገር ከዛ ጋር በጣም ይያያዛልና እንደዛ ነው ያስተማራቸው ሰይጣን። እዛ እንትን ውስጥ እያሉ መጀመሪያ ሔዋንን አስተማረ። ከዛ ሔዋን ለባሏ አስተማረችው። እሱ መጀመሪያ በላች፣ ከዛ እሱም በላ ይላል። ኤኒዌይስ
the Romans, and a multitude of peoples around the world. Under different names or titles, Pan, Lupercus, Saturn, Osiris, Tammuz. Nimrod is the strongman and the hunter-warrior god of the ancients. Now, let's move on to the heart symbol and why we associate it with Valentine's Day and love. The title Baal means Lord or Master, and is mentioned throughout the Bible as the god of the pagans. God warned his people not to worship or even tolerate the ways of Baal. In the ancient Chaldean language, which is the original language of the Babylonians, Baal, which is similar to Baal, meant heart. So there you have it, historical proof that the holiday we know as Valentine's Day is nothing but an ancient ritual repackaged for modern times. In the 5th century, perhaps in an effort to Christianize the pagan festival, Pope Gelasius declared February 14th as St. Valentine's Day. As for the real St. Valentine, there were reportedly several canonized by the Church. Legend has it that one St. Valentine, in the 5th century, perhaps similar to Baal, meant heart. So there you have it, historical proof that the holiday we know as Valentine's Day is nothing but an ancient ritual repackaged for modern times. In the 5th century, perhaps in an effort to Christianize the pagan festival, Pope Gelasius declared February 14th as St. Valentine's Day. As for the real St. Valentine, there were reportedly several canonized by the Church. Legend has it that one St. Valentine, a defiant Roman priest, lived during the 3rd century AD under Emperor Claudius II. Claudius was an ambitious ruler. His battles required vast armies of men to abandon their young families for long periods of time, resulting in a military that was half-hearted and homesick. So determined was Claudius to stop love from sapping the will of his armies, he banned marriages altogether. ምንድነው የሚለው ያው እንትን ለማድረግ ንጉሱ እንትን ለማድረግ ያው በጣም ጦርነት ምናምን ሲፈልግ ስለነበርና ብዙ ጊዜ ወንዶቹ እየተጋቡ ልባቸው ወደዛ ወደ ቤታቸው ወደ ሚስታቸው ምናምን ስለሚሆን ጋብቻን ከለከለ። ከዛ ይሄ ሴንት ቫለንታይንስ የሚባለው ደግሞ ቅዱስ ቫለንታይን የሚባለው ሰውዬ እንትን ብሎ በድብቅ ያጋባ ነበር ምናምን ነው የሚለው። Father Valentine thought the ban unjust and defied the emperor, continuing to marry young lovers in secret. The emperor eventually caught on to the priest's actions, arrested him, and sentenced him to death. That's it. Pretty much ይሄ ነው በቃ የቫለንታይን ታሪኩ እና የነገርኳችሁ አለት ምንድነው ከእንትን ጋር ከምንም ከፍቅር ጋር የተያያዘ ነገር የለውም። just wicked ነው። ሰውን ሳክሪፋይስ ከማድረግ ጋር የተያያዘ ነገር ነው ወይም ደግሞ ሰውን መስዋዕት ከማድረግ ጋር የሰው ስጋና የሰው ደም ከመጠጣት ጋር የተያያዘ ነገር ነው። እና pretty much ሰይጣንን ነው የምናመልከው ያለነው። ሰይጣን ነው በዓል ማለት ያ ሰይጣን ማለት ነው። በዓል ማለት ያው አጋንንት ወይም ሉሲፈር በቃ እንደዚህ እነሱ ናቸው። ሌላ ምንም ነገር የለም። እነዚህ የወደቁ የተወረወሩ መላእክቶች ናቸው። ወደ መሬት የተወረወሩት መላእክቶች ከሰማይ የተወረወሩት ማለት ነው። እግዚአብሔር ላይ ያመጹት ማለት ነው። የነሱ በእንትን ነው አምልኮ ነው። የነሱ ጊዜ ነው። ለነሱ ነው የምንሰግድ ያለነው። ለነሱ ነው የምንሰዋ ያለነው። ኤኒዌይስ ይሄንን የሰማችሁ ተጠንቀቁ። እንደዛ ነገር ባታረጉ ጥሩ ነው። እንዳልኳችሁ ስለ ገና እናወራለን፣ ስለ ፋሲካ እናወራለን። ሞር ከክርስቶስ ጋር የሚያገናኘው ነገር የለም እያልኳችሁ ነኝ። እኔ በህይወቴ እምላለሁ ከፈለጋችሁ ግን መማል ጥሩ አይደለም። ስለዚህ ምን አደርጋለሁ? ዝም ብዬ ያሳያችኋለሁ። ከዛ እናንተ የኔን ኢንፎርሜሽን ሰምታችሁ ከዛም በኋላ ራሳችሁ ሪሰርች አድርጉና ራሳችሁን ትንበሩ። እኔ ስለተናገርኩ ብቻ ሰምታችሁ እንደዚህ ነው ምናምን አይደለም ነው። እያንዳንዱን ነገር ሪሰርች ማድረግ አለባችሁ። እያንዳንዱን ነገር ማጣራት አለባችሁ። ኦኬ እኔ እንድታምኑኝ ፈልጌ አይደለም። ጀስት ግን ማቀውን ሼር አደርጋለሁ። ከዛ በኋላ እናንተ ደግሞ ሪሰርች አድርጋችሁ ባክግራውንድ አጥንታችሁ የራሳችሁ የሆነ ኮንክሉዥን ደግሞ ውሳኔ ትወስናላችሁ ማለት ነው። ኤኒዌይስ እንዳልኳችሁ በቃ ለዛሬ ይሄንን ነው የማወራው። ከቻልኩኝ ነገ ሌላ ቪዲዮ ሰራለሁኝ። ሌላ ቪዲዮ ሰራለሁኝ። አንዳንድ ስለ መጽሐፍ ቅዱስ ምናምን አንዳንድ እንትኖች ቦታዎች ላይ እንነጋገራለን። በተለይ ስለ ታቦት ስለ እግዚአብሔር ታቦት የት እንደገባ ምናምን አሁን እዚህ አክሱም አለ ምናምን የሚሉት ያው ውሸት እንደሆነ እናውቃለን። ታውቃላችሁ እናንተ ሆፕፉሊ ታውቃላችሁ እናንተ። ካልሆነ ግን
መጽሐፍ ቅዱስን ጠቅሼ መጽሐፍ ቅዱስ ላይ የተጻፈውን አንብቤላችሁ ከዛ በኋላ እንዴት የት እንደገባ ታቦቱ ምናምን የሚያሳይ ዝግጅት ነገ ወይ ደግሞ ከቻልኩኝ ነገ ካልሆነ ሰምታይም በሚቀጥለው ጊዜ እንደዛ ቪዲዮ እሰራለሁ። ከዛ ድረስ ግን እግዚአብሔር ሰላም ከእናንተ ጋር ይሁን። ይህንን ነገር ከሰዎች ጋር አትሊስት እንትን ብላችሁ ሰምታችሁ ሼር አድርጉት፣ ከቻላችሁ ሼር አድርጉት ማለት ያው ቪዲዮ ምናምን ሳይሆን ላይክ ሼር አድርጉት፣ እንትኑን ታሪኩን ተነጋገሩት፣ እንትን ተባለ ሼር አድርጉት ማለት ነው። ኦኬ ኤኒዌይስ ከዛ በተረፈ በቃ እግዚአብሔር ከእናንተ ጋር ይሁን። ፒስ